መልካም የተወደዳችሁ አድማጭ ተመልካቾቻችን በዛሬው መርሃ ግብራችን በሚቀጥለው እሁድ የሚካሄደውን የ50 ሎሚ መርሃ ግብር በተመለከተ ይሆናል። ይሄም ደግሞ ከታይፕ 1 የስኳር ህመም ጋር የተያያዘ መርሃ ግብር ነው። ይሄን በተመለከተ መረጃዎችን ሊያካፍሉን ዳሊና ዮናስ፣ ዶክተር ሃና ደመቀ፣ ዘይቱን አባስ፣ አደይ ከተማና ዛቢሎን ደሳለኝ ይገኛሉ። በመጀመሪያ ጤና ይስጥልኝ፣ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን። ሃና አክሊሉ፣ እሺ በጣም እናመሰግናለን። የኢንፎ ሚዲያ አድማጮች አዲስ አይደለም ለእናንተ፣ ግን ዛሬ እድሉን ስላገኘንና የ50 ሎሚን አላማና እቅድ ልንነግራችሁ ዛሬ ተገኝተናል። እንግዲህ ያው ከሁላችንም የምትሰሙት ነገር ነው። አክሊሉ እናመሰግናለን እድሉን ስለሰጠህን። መልካም፣ እኔም ከልብ አመሰግናለሁ። እሺ እንግዲህ 50 ሎሚ እንዴት ተፈጠረ ወይም ደግሞ 50 ሎሚ እነማን ናቸው የሚለውን እዚህ ጋር ክሊር ማድረግ ሊያስፈልገን ይችላል። በማህበረሰባችን ውስጥ ይህን ስራ ስንሰራ ቆይተናል። ሁላችንም እዚህ የምታዩን ሰዎች በሙሉ በአንድም በሌላ መልኩ ከዚህ በሽታ ጋር የተገናኘን ወይም ደግሞ በዚህ በሽታ አፌክት ያደረገን ሰዎች ነን። እንግዲህ እዚህ ጋር 50 ሎሚዎች እነማን ናቸው የሚለውን ማጥራት ስላለብን እኛ 50 ሎሚዎች ቤተሰቦችና ከስኳር በሽታ ጋር ከታይፕ 1 ጋር የሚኖሩ ወጣቶች ልጆች እና ደግሞ የባለሙያዎች ስብስብ ነው። ይህንን ስራ ስንሰራ ቆይተናል እስከዛሬ ለረጅም ጊዜ ሆነናል። ዋናው እንዳውም መስራች ዛሬ አጋጣሚ እኛ ጋር አልተገኘም፣ ግን የዘይቱን ልጅ ከድር እሱ ከ3 ዓመቱ ጀምሮ ከስኳር ጋር የሚኖር የነበረ ነው። ከተማችን ውስጥ ሰፖርት ግሩፕ አቋቁሞ በዛ እንገናኛለን። የአደይ ልጅ ቢታንያ ደግሞ በራሷ ብዙ አክቲቪቲ የነበራት ስለ ስኳር በሽታ ከተማችን ውስጥ ስታስተምር የቆየች ልጅ ናት። ሁላችንም በያለንበት ድሊናና ዛቢ they were going to tell us their story. እነሱም they are affected by this disease and now we all have been doing this in a different way. አሁን ምንድነው የተረዳነው? We have to come together በደንብ structured የሆነ organization ማድረግ እንዳለብን because when we have a Facebook support group ከ125 በላይ ቤተሰቦች በተለያየ ስቴት ያሉ ዩኒክ የሆነ ኒድ ያላቸው። አንዱ ትልቁ ነገር ከስኳር በሽታ ጋር ከታይፕ 1 ጋር ጤነኛ የሆነ ኑሮ መኖር ይቻላል፣ ግን አንዱ መንገድ አመጋገብን ማስተካከል ነው። በእርግጥ ኢንሱሊን መውሰድ ቋሚ ነው። ያለ ኢንሱሊን መኖር አይቻልም። እዚህ ጋር ግልጽ መሆን ያለበት ወደፊትም እኛ የምናስተምረው ያንን ነው። የተለያዩ ሚስኢንፎርሜሽኖች እንሰማለን። ያለ ኢንሱሊን ልክ መኖር እንደሚቻል ወይ ኢንሱሊንን የምናቆምበት መንገድ እንዳለ፣ እሱ ትክክል አይደለም። ታይፕ 1 አንዴ ሰው ዲያግኖስድ ከሆነ ኢንሱሊን በህይወቱ ሁሉ ያስፈልገዋል ማለት ነው። እና ያንን እንዳይሆን እኛ ያንን አስተምራለን። አመጋገብ ጋር ሲመጣ ደግሞ በእኛ ባህል በኢትዮጵያውያንና ኤርትራውያን አመጋገባችን ትንሽ ለየት ስለሚል እኛን የሚያክሙ ሐኪሞች ራሳቸው አንዳንድ ጊዜ የእኛን አይነት ሰዎች እገዛ ይፈልጋሉ። someone who knows this community, someone who knows this culture, someone who knows what we eat. So we have to support even the providers. So ያ ነው እኛ አስፈላጊዎች የሆንን ሆስፒታሎች ጋር የጤና ባለሙያዎች ጋር የተገናኘን ስንሄድና ያለውን መጠን ስናቅ ይሄ ነገር በነን ፕሮፊት እናርገው ብለን 50 ሎሚን ክሬት አደረግን። በዛ ተሰባሰብን። አሁን እሁድ የምናደርገው ዲነር 50 ሎሚን ላውንች ለማድረግ ነው ኦፊሻሊ። ግን እንዳልኩ 5 6 እና ከዛም በላይ አመት ሆኖናል ሁላችንም በየራሳችን ብዙ ስራዎችን ስንሰራ። አሁን ግን ሆስፒታሎቹን ባለሙያዎቹም እንደነገሩን ለኢትዮጵያውያንና ለኤርትራውያን ላይ የሚሰራ ነን ፕሮፊት ኦርጋናይዝ አድርገን እሱን ላውንች የምናደርግበት ዲነር ነው የሚሆነው እሁድ ማለት ነው። እና ደሊናና ዛቢን I want to invite them so they can tell because we need that youth perspective as well. መልካም። እንግዲህ ዶክተር ሃና አሁን እንደተናገርሽው እሁድ ነው የሚለው። ይሄ እሁድ ኖቬምበር 19 2023 ዓመተ ምህረት ነው የሚሆነው በዚሁ በአትላንታ ከተማ። ስለ ቦታውና ስለ ዓላማው ደግሞ ዛቢሎን ይነግረናል። ሰላም. On Sunday we have a fundraiser dinner
for 50 Lemons at the Eritrean Community Center at 4 p.m. And essentially, this will be a way to introduce our nonprofit to the community and let people meet us and show our faces. Like, the purpose is to help fundraise and raise awareness for type 1 diabetes, but also show people that we are here as a resource in the Ethiopian and Eritrean community to help support type 1 diabetes and help support families who might not know of all the resources that they might have. And so if you want to support, there's information to purchase your ticket on our website, 50 Lemons, or our Instagram, which is also 50 Lemons. And Delina can tell you more as well. I'm Delina. I'm in charge of basically helping out with the social media. So right now we mainly have our information on Instagram and Facebook and TikTok, where you can find basically how we stay up to date with everybody. Our Instagram is fresh, but it's still very informative. We try to make sure people know just how to take care of their diabetes, also know what 50 Lemons is and what we have going on. So we try to have upcoming events on there. And we also have like our fundraiser and what we plan to have going on during our fundraiser. So yes, it's also called 50 Lemons EE. The same with the Facebook and the same with the TikTok. I think ከስኳር ጋር ያለንን ግንኙነት ብሪፍሊ ታች ብናረገው ምናልባት ለአድማጮቻችንም ምን ያህል ይሄ ነገር ለኛ በጣም near and dear to our heart እንደሆነ እንዲያውቁት እኔ ከራሴ ጀምራለሁ። እንዳልኩት አባቴን በስኳር በሽታ አጥቻለሁኝ። ከልጅነቴ ጀምሮ አባቴን ሲወስድ ነው ማቀው እና በህይወቴ ያለ ኢንሱሊን ሁሉ ጊዜ is around me። አጋጣሚ ሆኖ አባቴ የልጄን ስኳር በሽተኛ መሆን ሳያቅ ነው ያለፈው። አልፎ ትንሽ እንደቆየሁኝ ደግሞ ልጄ በ5 ዓመቱ ማለት ይችላል 5 ዓመቱ ላይ ምልክቶችን ማሳየት ጀመረ። የጤናን ባለሙያ ስለሆንኩኝ በጊዜ ዶክተር ምርመራ እንዲያደርጉለት ጠይቄ በዛ ነው የታወቀው። ቅድም ግን ዘይቱን እንዳለችው ብዙ ጊዜ ማህበረሰባችን ውስጥ ምልክቱን ብዙ ሰዎች ስለማያውቁ ልጆች ሌሊቱን ሙሉ እየተነሱ ውሃ ሲጠጡ ያልታሰበ የሰውነት መክሳት ሲያጋጥማቸው እንደዚህ አይነት ነገሮች ሰው መለየት ስለማይቻል ይቆይና ልጆች ከተጎዱ ትምህርት ቤት ጨዋታ ቦታ ላይ ከወደቁ በኋላ አይሲዩ ውስጥ መግባት እንደዚህ ሊያስፈልጋቸው ይችላልና አንዱም ትልቁ ስራ የምንሰራበት እዛ ላይ ነው። ኤኒዌይስ አሁን በጣም ቫይብራንት የሆነ እሁድ ለዲነር ከመጣችሁት የምትተዋወቁት ጀግና የሆነ ልጅ አለኝ። ከስኳር በሽታ ጋር ሲኖር 6 ዓመቱ ነው። he's been wonderful። ስኳር በሽታ ከምንም ነገር አላስቆመውም ልጄን። እንደዚህ አይነት ነገሮችን ለመስራት ሌሎችንም ልጆችም ለማነሳሳት እና ለሌሎች ደግሞ እድል ሰጣለው እንዲያብራሩ። እንደው በዚህ አጋጣሚ ምናልባት ዘይቱን እና አደይም ሌሎቻችሁም ልጨምሩበት ትችላላችሁ። እንግዲህ እንደምናውቀው በእንዲህ አይነት ነገሮች በብዙ ጊዜ ያው ሶሻል ስቲግማ አለና ያንን ሰብሮ መውጣትና ልጄ እንደዚህ ነው እኔ እንደዚህ ነኝ ይሄ እንደዚህ ነው ብሎ ለህዝብ ራስን እንደ ምሳሌ ማቅረብ ይሄን እንዴት ታዩታላችሁ? ልጄ በ3 ዓመቱ ነው ስኳር የተያዘው። ልጄ በመጀመሪያ ጊዜ ዲያግኖስድ ሲሆን አባቱ እንደውም የህፃናት ሐኪም ነው፣ የህፃናት ስፔሻሊስት ነው እና እሱ ክሊኒክ ወስጄው ነው ልጄን በቃ ቼክ አድርገው ጥሩ አይመስለኝም ብዬ ስለው ነው ልጄን አባቱ ነው ዲያግኖስ ያደረገው። መጀመሪያ ሲያየው ስኳሩ 400 ነበር እና የህክምና ባለሙያ ብትሆንም ዶክተር ብትሆንም ይሄ ነገር በቤተሰቤ በራሴ ላይ ይደርሳል ብለህ አትጠብቅም እና it was shocking። እና ሆስፒታል በስከ 3 ዓመቱ ጀምሮ አሁን ልጄ 22 ዓመቱ ነው። ይሄንን ኦክቶበር ላይ ነው he turned 22 እና ለ19 ዓመት ልጄ በስኳር ህመምተኛ ነው። ኢንሱሊን ይወስዳል። ግን እኔ በሱ ምክንያት ነው ተመልሼ ነው ትምህርት ቤት የገባሁት። ዲያቤቲስ ላይ ስፔሻላይዝ አድርጌያለሁ። ኒውትሪሽን ላይ ነው ማስተርሴን መሰራሁት እና
እሱን ከሱ አልፌ ተርፌ ሌላው ወገኖችና ሰዎችንም ለመርዳት በመቻሌ በጣም ደስተኛ ነኝ። አንድ ነገር ልናገር የምፈልገው አንድም ቀን በስኳር ምክንያት ልጅ ሆስፒታላይዝድ ሆኖ አያውቅም ወይም ሆስፒታል ገብቶ አያውቅም። For the last 19 years there was no single day that we had to go to the hospital related to diabetes. And up and down አይቀርም. It's not perfect. Normal pancreas የላቸውም። ግን እነዚህ ልጆች ጤነኛ ኑሮ መኖር ይችላሉ። ግራጁዌት ያደረገው ልጄ ሁሉም ያውቃሉ በኦነር ነው። አሁንም ከዩጂኤ ግራጁዌት ያደረገው ይሄን ዓመት ነው። እናም በዚህ አይነት ህመም ያሉ ልጆች መኖር ይችላሉ። እነዚህም አሁን የምታያቸው ልጆች they can tell about themselves በጣም ስማርት እና አላማ ያላቸው ናቸው። ግን ሰፖርት እና አንደርስታንዲንግ ይፈልጋሉ። ስለዚህ በጣም በጣም ሀናን በጣም ነው የማደንቃት። ልጄ የጀመረው በትንሹ ነው፣ ግን አንድም ልጅ ቢሆን መቀየር፣ አንድንም ሰው ቢሆን መርዳት ትልቅ ቦታ ያደርሳል። እና አሁን ደግሞ እሷ ያው እንደምታውቀው እዚህ ሁሉ ቦታ አድርጋ ይሄ ለዚህ በመብቃቷ በጣም በጣም ደስተኛ ነኝ እና ሁል ጊዜም ከጎኗ ነኝ። ከሁሉም ሰው ዳያቤቲስን ለመርዳት የሚፈልግ ሰው ካለ as long as I am here I am really happy to help። መልካም አደይ። የኔም ስቶሪ ብዙም አይለይም ከዘይቱን the only thing ቢታንያ diagnosed የሆነችው when she was 6 first grade አሁን 11 ዓመት ይሆናታል። ዲሴምበር ሲመጣ 11 ዓመት ይሆናታል diagnosed ከሆነች። ይሄን ያህል ዓመት በጣም up and down አለው። of course መጀመሪያ ጊዜ በጣም ከባድ ነበር። ብዙም ሳይኑን እኔ አይቼ ነበር። ከዚህ በፊት አዌርነስ ነበረኝ የታይፕ 1 somebody I knew ከፋሚሊ ውስጥ ታይፕ 1 ዳያቤቲስ ያለው አውቃለሁ፣ ግን in detail ምን እንደሆነ to be honest I didn't know the difference between type 1 and type 2. ልክ ዳያግኖስ ከሆነች በኋላ ነው ስለ ታይፕ 1 ማንበብና ራሴን ኤጁኬት ማድረግ የጀመርኩት። ያው በራስ ሲደርስ ነው ብዙ ጊዜ more attention የምትሰጠው። በእኔ እንደዛ ነው የተከሰተው። እናትና አባቴ ታይፕ 2 አላቸው። አባቴ ታይፕ 2 ነበረው፣ እናቴም ስቲል ታይፕ 2 አላት። ግን ያው ብዙ ሰው ታይፕ 1 ብዬ በመናገርበት ጊዜ አባትና እናቴ ያላቸው ታይፕ they are diabetic ምናምን ነው የሚሉት እና they think it's the same thing and I try to educate people no it's not the same, you know, type 1 is this and this and of course ብዙ ሰው ጆሮ ሰጥቶ የሚሰማ ላይኖር ይችላል። በራስ ሲደርስ ነው ብዙ ጊዜ ሰው አቴንሽን አድርጎ የሚያዳምጠው። አንዳንዱ ደግሞ አትናገሪ መናገር የለብሽም ያለኝም ሰው አለ። በእኛ ኮሚኒቲ እንዴት እንደዚህ ልጅ እንዲና ብለሽ ትናገሪያለሽ ያለኝም ሰው አለ እና ትንሽ ከባድ ነው። ግን ቢታንያ በጣም ይቅርታ ትንሽ ኢሞሽናል ነኝ እኔ። አይዞሽ ትትዬ you know እናውቃለን ቢታንያ በጣም እኔ ቢታንያን ሳውቃት ሰው ቪዲዮን ልኮልኝ ነው ለዲያቤቲክ ዋክ እያስተባበረችና እሁድ ስትመጡ ታገኟታላችሁ። just a brilliant girl. You know, we all have that story. You know, Aklilu, by the way, type 1 diabetic families ተገናኝተን there were not a moment that we did not cry because it is just a heavy toll on each one of us. I can talk all day long about Zaytun, about Adey, their resilience as a mother raising a child. I can tell all day long how Zabi and Delina as a type 1 diabetes person go through every day. እነዚህ ልጆች these young people ኮሌጅ ውስጥ እየተማሩ እኔ I'm just so inspired። ወጣቶች እንደዚህ ተሰብስበው እስቲ ኮሚኒቲያችንን እንርዳ፣ እኔ የኔ ላይ ሌሎቹን አስተምርበታለሁ ብለው ሲሉ ማየት ለኔ በቃ ምንም እንቅልፍ ባጣ 24 ሰዓት ብሰራ ግድ የለኝም ብዬ ነው ይሄን ነገር መስራት የሚጀምርነውና they are just our inspirations ከኔ ልጅ ጀምሮ። አይዞሽ ትትዬ ግን ምንድነው
እኛ ቤተሰብ ሁላችንም ቤተሰብ አለን እራት ተናገሩ ደብቁት ልብሶቻቸውን አልብሶች ልጆቻችን የሚጠቀሙት ዲቫይስ አለ ኢንሱሊኑን ለመተካት እና እኛ ኮሚኒቲ ውስጥ ስቲግማ በጣም ስላለ people will tell you to cover it because they don't want to show that your child and I will tell them there is no shame in this type 1 diabetes I did not bring it to my son I would not have done that I will exchange it for him if I could but there is just nobody knows why one person get it and not the other we do know it goes in the family but there's a lot of unknown things so we don't focus on that what we do focus is on how we manage it we can live a healthy full life አሁን ዘይቱንና አደይ የሚነግሩን ነው እነዚህ ልጆች ለ18 ዓመት they were fine but because their mom their parents their family their support system is there ኮሚኒቲ ውስጥ ግን አሁን ድረስ መውጣት የማይፈልጉ የማይናገሩ በስልክ ብቻኛ ጋር እየተገናኙ ከስልክ ጀርባ የሚያለቅሱ ብዙ ወገኖች ስላሉ ይሄንን መስበር አለብን ተገናኝተን መነጋገር አለብን አዌርነስ ክሬት ማድረግ አለብን ብለን ነው ይሄን ኦርጋናይዜሽን የፈጠር ነው እርግጠኛ ነኝ የቻላችሁ ሰዎች ነው ባትመጡ እንኳን ሌላ ጊዜ ታሪካችንን ስትሰሙት you will want to help us ኢትዮጵያና ደግሞ ኤርትራ ያለው is totally different situation በጣም ልብ የሚሰብር ነው ኢትዮጵያ ሄጃ አይቻለውና ዛሬ ከኛም አልፈን እዚህ ስቴት ውስጥም ከምንሰራው ነገር አልፈን ሌላም ኢትዮጵያና ኤርትራ ውስጥም ብዙ ስራት ይመስራት ቪዥን እና አላማ አለን that's all what I can say ስለዚህ እኛ ሁሉ ጊዜ እንደዚህ ስንነጋገር ኢሞሽን እንግዲህ አይጣፋም የምናልፍበት ነገር ብዙ ስለሆነ ማለት ነው መልካም አድማጮቻችን እየተወያየን ያለነው አምሳሎሚ ያዘጋጀውን የራት ግብዣና ራሱን የማስተዋወቅ ድርጅቱን የማስተዋወቅ የመክፈቻ መርሃ ግብር ነው ኖቬምበር 19 2023 ዓ.ም ከ4 ሰዓት እስከ 6 ሰዓት ድረስ በኤርትራን አሜሪካን ኮሚኒቲ ሴንተር 720 ሃምብሪክ ሮድ ስቶን ማውንቴን ጆርጂያ ላይ ይካሄዳል በመጪው እሁድ ስለዚህ በቦታውና በእለቱ ተገኝታችሁ የዚህ መርሃ ግብር ታዳሚ እንድትሆኑ መርሃ ግብራችን ጥሪውን ያቀርባል If young people want to be involved, they can start with something as simple as following our Instagram and keeping up with what we do. You can reshare to your story any posts or information that you think would be useful. And above all else, if you know someone who has type 1 diabetes, or if you know someone, if you know like family or extended family that is affected by diabetes in some way, you should encourage them to reach out to the resources that we have or reach out to us. Or if you know that they're not exactly connected, you should show them all the other things that they could benefit from and the support that the community can provide. Yeah, to follow what Zabi said, it's very important to keep up with like social pages. Ours is very informative, trying to hand out tips. And we also have a community where other people are in very similar situations, cultural-wise and like disease-wise. We just understand where people are coming from in that. Zabi was my friend, like my first official friend with diabetes. I was diagnosed when I was like 14. And I've had friends with diabetes, but nothing that we like actually talk about our diabetes. So Zabi's been my first friend and he's been introducing me to other people. He's been very open with me and it just feels really nice to have that community. And it's been really great to be with 50 Lemons and just be around people that understand where you're coming from and where you want to go. So just don't be afraid to like step outside of that comfort zone with other people. Welcome. አድማጮቻችን በሚቀጥለው ኖቬምበር 19 2023 ዓ.ም በ720 ሃምብሪክ ሮድ ስቶን ማውንቴን ጆርጂያ ላይ በሚገኘው የኤርትራን ኮሚኒቲ
አምሳሎሚ የራት ግብዣ አዘጋጅቷል። እንግዲህ መምጣት የሚችሉ በሰዓቱና በቦታው እንዲገኙ እኛም እያሳሰብን፣ ምናልባት ትኬት ደግሞ ካለ ቀደም ብሎ መግዛትም ከተቻለ በዚህ ዙሪያ ምናልባት ዶክተር ሀና መናገር ትችላል። ይህንን ዲነር ያዘጋጀነው በዋናነት ሰዎች እንዲያውቁን ይሄ ኦርጋናይዜሽን እንዳለ፣ አሁን ደግሞ እንዳልኩት ነን ፕሮፊት ኦርጋናይዜሽን ስለሆነ ማንኛውም እርዳታ የሚሰጡን ነገር ኦፊሻሊ ሪሲት እንደምንሰጣቸው እንደዚህ ሰዎች እንዲያውቁ፣ ዋናው ግን ለአዌርነሱ እና በዛውም እንድናስተምር ነው። ኖቬምበር እንደምታውቁት የዲያቤቲክ አዌርነስ መንዝ ነው። ለታይፕ 1 ታይፕ 2 ማንኛውም ዲያቤቲክ ጋር የተገናኘ ነገር ትምህርት ይሰጣል። እኛም የዛን ቀን የምንሰጣችሁ ትምህርት ላይቭ ኤክስፔሪየንስ ነው። ልጆች ይኖራሉ፣ ከዚህ ጋር የሚኖሩ ቤተሰቦች ይኖራሉ። እና ተዋወቁን፣ የምንሰራውን ስራ እወቁ። አላማችን በጣም ሰፊ ነው። ግን ገና አዲስ ስለሆነና ስለሰው ሁሉ እራት መግዛት ስለማንችል ትኬት አዘጋጅተናል። ሰው እራቱን እንዲሸፍን $25 ለአደልት ነው። ግን ለልጆች እና ለተማሪዎች ደግሞ ሬዲዩስድ ፕራይስ አለው። ፕሊስ ትኬቱን ግዙና ኑ። ማወቅ ያስፈልገናል ስንት ሰው ኤክስፔክት እንደምናደርግ። ስለዚህ ያንን ማድረጋችሁ አሁን ቀድማችሁ ይጠቅመናል፣ ምን ያህል እራት እንደምናዘጋጅ እንድናውቀው። የትኬት መግዣው ሲስተም አለ፣ የትኬት የምንሸጥበት ዜፍ የሚባል እሱም ካልተመቻችሁ ደግሞ ሊንኮችን ሼር እናደርጋለን በተለያየ አጋጣሚ። ቢያንስ ስማችሁን እና ኢሜይላችሁን ከሰጣችሁን እና እንደምትመጡ ከነገራችሁን we can count on you የዛን ቀን ትመጣላችሁ ብለን። ሌላው ደግሞ ለየት ያለ ያደረገው እነዚህ ወጣቶች working so hard virtually ሰው አቴንድ እንዲያደርግ፣ በተለይ አውት ኦፍ ስቴት እንዳልኩት የዲያቤት እዚህ ላይ የሚሰራ የፌስቡክ ሰፖርት ግሩፕ አለን ከ150 በላይ ቤተሰብ ያለበት በተለያየ ስቴት እና እነሱ ጆይን እንዲያደርጉን የዚህ ተካፋይ እንዲሆኑ ቨርቹዋሊ ሰው አቴንድ እንዲያደርግ ትኬት እንሸጣለን። አትሊስት በአካል የማትመጡ ሰዎች ቨርቹዋሊ ትኬቱን በመግዛት ሰፖርትም ታደርጉላችሁ፣ ትንሽ ፈንድም ሬዝ እንድናደርግ ይሆናል። በዛም ላይ ደግሞ በዛ ቦታ ቨርቹዋሊ ቢሆን ተገኝታችሁ ሀሳባችንን መስማት ትችላላችሁ። እንግዲህ ሼር እያደረግን ነው ፍላየሩን በተለያየ ሚዲያ እንደዚሁ በፌስቡካችንም። የምትፈልጉ ሰዎች ኢንዲቪጁዋሊ ሪቻውት ልታደርጉን ትችላላችሁ። አክሊሉ ለአንተ ምሰጥህና ሜቢ ከዚህ ከዩቲዩብ ጋር አታች የምታደርግበትን መልኩ እንፈጥራለን፣ ሊንኩን ዲስክሪፕሽን ላይ እንድታደርገው። እንግዲህ ተስፋ እናደርጋለን። አዲስ ነን፣ መታችሁ እንደምታበረታችሁን፣ እዛ ዲነር ላይ ተገኝታችሁ ምን አላማ እንዳለን እንደምትሰሙ። በጣም ልንነግራችሁ የምንፈልገው ብዙ ስቶሪ አለን። ባለሙያዎች ይኖራሉ። ከዋሽንግተን ዲሲ ሆስፒታል ልክ እንደ አትላንታ ቸዋ ያለ ሆስፒታል በጣም እኛን የሚፈልገን ሆስፒታል አለ። ምክንያቱም በየሳምንቱ ቀኑ አንድ ኢትዮጵያዊ ወይ ኤርትራዊ ልጅ ይኖራቸዋል። እርዳታ በጣም ስለሚፈልጉ ሁሌ ኮንስታንትሊ ስልኬ እንደጮኸ ነው። እነሱ በጣም ደስተኞች ናቸው። ጆይን ያደርጉናል፣ ቨርቹዋሊ ሊነግሩን በምን ውስጥ እንደሚያልፉ፣ የኛ ማህበረሰብ ምን አይነት እርዳታ እንደሚፈልግና እንደምትመጡ ተስፋ አደርጋለሁ። ሁላችሁንም ሁዳያቸዋለሁ። ለሌሎቹ እድል ልስጥ። ዋጋው 25 ብር ማለት በጣም ብዙ አይደለም። ሬስቶራንት ሄደህ እንኳን ምግብ ብትበላ 25 ብር በትንሹ ነው የምትከፍለው። ግን ይሄ 25 ብር ከፍሎ ራት መብላትና አቴንድ ማድረግ ማለት ልጆቹን ታይፕ 1 ያለባቸው ልጆች ኢትዮጵያ ውስጥም ሆነ ኤርትራ ውስጥ ያሉትን በጣም ብዙ ልጆችን የሚረዳ ፈንድ ነው የሚሆነው እና it means a lot. ያችን ቀን ሳክሪፋይስ አድርጎ አቴንድ ራቱን ማድረግ መቼስ ለማናችንም ኢትዮጵያውያኖች ብዙ የሚከብድ አይመስለኝም። በተለይ እዚህ አሜሪካን ሀገር ላሉት ብዬ ነው ማስበው እና ስትከፍሉና ይህንን ስታደርጉ መልክቴ 50 ሎሚ ልክ በትርጉሙ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ የሚለው እውነት ነው። እሱም መልክት ማስተላለፍ ፈልጋለሁ። Welcome. On social media, we're called 50 Lemons, FIFTY lemons. EE, yeah. So, and that's the same thing for Facebook and in TikTok. Yeah, both are all 3 accounts are very active right now. On TikTok, we try to have more like eventful things, like fun things about what we have going on. On Instagram and Facebook, a bit more informative, where you can stay up to date with what we have going on. Zabilon? Yeah, like she said,
50 Lemons with 2 E's on the end. It's very easy to find, but you'll see a lot of information and also addressing misinformation as well. We try and push that to our account. So there's, in our community, a lot of problems are people have misconceptions or, misconceptions about things like insulin. Like there's some people who believe that there's type 1 diabetics that can live without it, or there's a way to live without it, which is not true. And our community kind of suffers from a lot of misinformation like that. So we try and address that as much as possible, which is why our Facebook and Instagram are the most important ways to be able to connect with people, because everyone back home uses Facebook and everyone now uses Instagram. And so, yeah, if you could support our social media, it would mean a lot, not just us, but to help the community overall. Yes, we're new, but we're growing, so it's going well. Good. Adey? ይሄ ኦርጋናይዜሽን ኦንጎይንግ እንደሆነ ከዚህ ከእሁድ በኋላም ስቲል ሰፖርት ማድረግ ይቻላል እንደሚመስለኝ አይደለም። ከቤተሰብ የመጣ ጥያቄ ነበረ። አንድ ሰው ሜቢ ይርሊ ኦር መንትሊ ሰፖርት ማድረግ የሚችል ከሆነ is that possible? ማድረግ ይቻላል? Yes, Adey. Right now website ሰርተናል። ዌብሳይት ላይ ሰው ገብቶ ሪከሪንግ ዶኔሽን ማድረግ ይቻላል። አክቹሊ እሱን ነው የምንመኘው ወደፊትም። ሰው አንዴ መስጠት ብቻ ሳይሆን በየወሩ የአንድ ቡና የአንድ ዲነር whatever it is ያንን ማድረግ እንዲችል ነውና ዌብሳይታችን ላይ ያለው ዶኔት በተን ማንኛውም ሰው ሪከሪንግ ዶኔሽን መስጠት ይችላል። በዛ መልኩ የተለያዩ ድርጅቶችን ደብዳቤ ያደረስን ነው አሁን። በዚህ አጋጣሚ ይሄንን የሚሰሙ ድርጅቶች ስፖንሰር ማድረግ ከፈለጉ እንደዚሁ ይችላሉ። ኢንፎርሜሽናቸውን ልንሰጣቸው እንችላለን። they can reach out to us። ደብዳቤ የደረሳቸው የባንክ አካውንታችንን ጨምረን አድርገናል። እንግዲህ ብዙ እንጠብቃለን ከማህበረሰቡ እርዳታና ድጋፍ። መልካም። የድረገጹን አድራሻ አንዳችሁ ልትገልጹልን ትችላላችሁ? ዌብሳይት 50lemons.com? Yes. Yeah, 50lemons.com. ስፔል ተደርጎ ማለት ነው፣ ቁጥሩ አይደለም። ስፔል ተደርጎ። መልካም። እንግዲህ መርሃ ግብራችንን ወደ ማጠናቀቂያው እየደረሰ ነው። መጨረሻ ሀሳብ ምናልባት ዘይቱን? ብዙ ኢንፎርሜሽን፣ ብዙ ሪሶርስ፣ ብዙ ፕሬዘንቴሽን አለን። ሰፖርት እናደርጋለን። እንደገና ደግሞ አሁን እኔ ለምሳሌ ልጄ ታይፕ 1 ነው እና 2 እህቶች አሉት እና there is a hope። እነዚህ ሲብሊንግ ስተዲ የሚባል አለ። አሁን በፊት ዝም ብለው ጥናት ነበር፣ አሁን ግን መፍትሄ ተገኝቷል። ለማቆም ሳይሆን ለማራዘም እና ብዙ ሆፕ አለ። ይሄን ኢንፎርሜሽን ራሱ ማግኘት ብዙ ጊዜ አይቻልም፣ ግን እንደዚህ አይነት ነገሮች ላይ መሳተፍና ፓርቲሲፔት ማድረግ አፕ ቱ ዴት ኢንፎርሜሽንም ለቤተሰቡም ይረዳል እና አይ ቲንክ ትልቅ ሪሶርስ ማግኛ መንገድም ነው ብዬ ነው ማስተላልፈው። Any final thoughts, Zabilon? Dalina? We would just really appreciate everybody's support. It's a very welcoming community, and we only wish to grow with anybody of any age, whether you're just trying to get aware of what diabetes is, or you're suffering from it yourself, or a family member. It's so important to just get to know the community. And the best way to do so is coming to our fundraiser this Sunday. It's going to be very fun, very festive. Yeah, anyone can join, anyone can support. You don't even have to be Ethiopian or Eritrean. It's a community that's open to everybody. Dr. Hannah? ሌላ ምንም ጨምረው የለኝም። እኔ ምኞቴ ሰው መጥቶ እንዲማር እንዲያቅ እነዚህን ልጆች እንድናበረታታቸው፣ እነሱ ደግሞ ነገ ኢትዮጵያ ሄጄ ያገኟቸው ወጣቶች እንዴት ደስ እንደሚሉ ብዙ መደገፍ የሚያስፈልጋቸው ነገር አለ። እዚህ አሜሪካን ሀገር የምንኖረው ህጉ ሰፖርት ያደርገናል በብዙ መልኩ፣
ኢትዮጵያ ሄጄ አዲስ አበባ ዩኒቨርሲቲ ውስጥ ከስኳር ጋር የሚኖሩ ልጆች ኢንሱሊናቸውን የሚያስቀምጡበት አተው አሸዋ ውስጥ በአሸዋ በቀዘቀዘ አሸዋ አስቀምጠው ነው ያገኘሁት። በጣም ብዙ ድጋፍ እኛ አድቮኬሲ ስራ መስራት እንፈልጋለን ኢትዮጵያ ውስጥ እነዚህ ልጆች ብዙ ነገር አልፈው when they get to that level they needed all the support they could. Ministry of Health should support them. Ministry of Education should support them. They should be assigned to the universities closest to their family because these kids are dealing with hypoglycemia every day. So there is just a lot of work that we can do, but we can't do it by ourselves. We need the community support. Nuna tamaru nu support adirgun. So that's my wish. But I'm not manamasagano aklilu. መልካም አድማጮቻችን እንግዲህ 50 ሎሚ ያዘጋጀው የስኳር ህመምን በተመለከተ የግንዛቤ መስጫ መርሃ ግብር ኖቬምበር 19 2023 በኤርትራን አሜሪካን ኮሚኒቲ ሴንተር ይካሄዳል 720 ሃምብሪክ ሮድ ስቶን ማውንቴን ጆርጂያ ነው። እንግዲህ ይሄን ጉዳይ በተመለከተ ደግሞ ማብራሪያ የሰጡን ሀና ደመቀ፣ ዘይቱን አባስ፣ አደይ ከተማ፣ ዛቢሎን ደሳለኝና ዳለና ዮናስ ነበሩ። ስለነበረን ቆይታ ከልብ አመሰግናለሁ። እሁድ ኖቬምበር 19 2023 በኤርትራን ኮሚኒቲ ሴንተር 4 ሰዓት እስከ 6 ሰዓት 50 ሎሚን ለመደገፍ ሁላችንም በቦታውና በሰዓቱ እንገኝ። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።